አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የላኪ ቴክ ዩቱብ ቻናል ቤተሰቦች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም? እኔ ጋር አልሐምዱሊላህ ደህና ነኝ፣ ሁሉ ሰላም። ዛሬም እንደተለመደው በአንድ አዲስ ቪዲዮ መጥቻለሁ። እሱም የዩቱብ ቻናላችሁ ሎጎ እንዴት አድርጋችሁ እንደምሰሩ ለማሳየት መጥቻለሁ ማለት ነው። ዛሬ ለእናንተ ማሳየበት መንገድ አንድ ዌብሳይት ነው ማለት ነው። ዌብሳይት ነው ይዤላችሁ የመጣሁት። ዌብሳይቱ እንዴት አድርጋችሁ እንደምትጠቀሙ አሳያችኋለሁ ማለት ነው። ሎጎአችሁን እንዴት እንደምትሰሩ ማለት ነው። በአፕሊኬሽንም አለ። አፕሊኬሽኑን ደግሞ በሌላ ቪዲዮ ሰራላችኋለሁ። እስከዛው ድረስ ደግሞ በዚህ በዌብሳይቱ መጠቀም ትችላላችሁ ማለት ነው። አሁን በቀጥታ ወደ ዌብሳይቱ እንሄዳለን። ነገር ግን ከዛ በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ ያላረጋችሁ ሰብስክራይብ እያረጋችሁ ወረድ ብላችሁ፣ እንደዚሁም ደግሞ ቤተሰብ የሆናችሁ ውድ ተመልካቾቼ ይሄንን ቪዲዮ ላይክ በማድረግ ጀምሩ። እንደዚሁም ደግሞ ያላችሁን ሐሳብ አስተያየት ኮሜንት ስር አስቀምጡልኝ፣ የምመልስላችሁ ይሆናል ማለት ነው። ጥያቄም ካላችሁ ጠይቁ፣ የምመልስላችሁ ይሆናል። አሁን በቀጥታ ወደ ዌብሳይቱ እንሄዳለን ማለት ነው። ወደ ዌብሳይቱ እሺ፣ ውድ ተመልካቾቼ አሁን በቀጥታ የምናደርገው ነገር ወደ ክሮም ብሮሰር እንገባለን። እንደምትመለከቱት ክሮም ብራውዘር ላይ ከገባን በኋላ እዚህ ሰርች ማድረጊያ ቦታ ላይ renderforest.com ብለን ሰርች እናደርጋለን ማለት ነው። እንደምትመለከቱት renderforest ብለን ሰርች ስናደርግ ዌብሳይቱ በዚህ መልኩ ይመጣልናል ማለት ነው። ዌብሳይቱ በዚህ መልኩ ከመጣልን በኋላ ከኛ የሚጠበቀው እዚች ጋር ጌት ስታርትድ መጥቷን መንካት ነው ማለት ነው። በነገራችን ላይ ዌብሳይቱ በጣም የታወቀ ስለሆነ ብዙ ዩቲዩበሮች የተጠቀሙበት ብዙም ደግሞ የተለያዩ ድርጅቶች የሚጠቀሙበት ነው ማለት ነው። የራሳቸውን የካምፓኒያቸውን ወይም ደግሞ የዩቲዩብ ቻናላቸውን ሎጎ የሚሰሩበት ምርጥ ዌብሳይት ነው ማለት ነው። አሁን በቀጥታ እኛ የምናደርገው እዚች ጋር ጌት ስታርትድ ምትላለች፣ እሷን እንነካለን። ጌት ስታርትድ ምትሏን ስነኩት ዋት ዱ ዩ ዋንት ቱ ክሬት ምናምን ብሎ ይጠይቃችኋል ማለት ነው። ስጠይቃችሁ እናንተ የምታደርጉት እዚች ጋር ሎጎ ምትላለች፣ ሎጎ ምትሏን ትመርጣላችሁ። እዚች ጋር ብዙ አይነት ነው ያለው። ዌብሳይትም ካላችሁ በዌብሳይታችሁ መስራት ትችላላችሁ። ግራፊክስ አለ። ደስ ያላችሁ መርጣችሁ እናንተ ይሆናል የምትሉት መስራት ትችላላችሁ። ነገር ግን እኛ ዛሬ መስራት የፈለግነው ሎጎ ስለሆነ ሎጎ ሚለው ላይ እንነካለን። ሎጎ ሚለው ላይ ስንነካ በቀጣይ ይመጣልናል ማለት ነው። እንደምትመለከቱት ሎጎ ሚለውን ስንነካ በዚህ መልኩ ይመጣልናል። በዚህ መልኩ ከመጣልን በኋላ እዚች ዳሽቦርዷ ላይ ሰረዟ ላይ ማለት ነው፣ ባዶ ቦታዋ ላይ ሰንጠረዟ ላይ ኢንተርቪው ብራንድ ኔም የሚል አለ። እዛች ጋር እንነካና የቻናላችን ስም ወይ ደግሞ መስራት የፈለግነውን ነገር ሎጎ ስሙን እናስገባለታለን ማለት ነው። እኔ በራሴ ቻናል መስራት ስለፈለኩኝ የራሴን ቻናል ስም አስገባለሁ። እናንተ የራሳችሁን ደስ ያላችሁ ማስገባት ትችላላችሁ ማለት ነው። እንደምትመለከቱት ላኪ ቴክ ብዬ የቻናሌን ስም አስገብቻለሁ ማለት ነው። ከዚህ በኋላ ጌት ማይ ሎጎ ሚለውን እነካለሁ። እናንተም እንደዛ ጌት ማይ ሎጎ ሚለውን ትነካላችሁ። እንደምትመለከቱት ጌት ማይ ሎጎ ሚለውን ስነኩት ወደዚህኛው ፔጅ ይወስዳችኋል ማለት ነው። እንደምትመለከቱት ወደዚህኛው ፔጅ ይወስዳችኋል። ዩር ካምፓኒ ኔም ብሎ እናንተ የሰጣችሁትን ስም ያስቀምጥላችኋል። እኔ የሰጠሁት ላኪ ቴክ ስለሆነ ላኪ ቴክ ብሎ አስቀምጠልኝ። እዚች ጋር ታግ ላይን እንደምትመለከቱት ታግ ላይን የሚል አለ፣ ዲስክሪፕሽን የሚል አለ። እናንተ ከፈለጋችሁ መጻፍ ትችላላችሁ ማለት ነው። እኔ ስለማልፈልግ ከስር ኔክስት ምትላለች፣ እሷን እነካለሁ። እንደምትመለከቱት ኔክስት ምትለውን ስነኩ በዚህ መልኩ ያመጣላችኋል ማለት ነው። ብዙ አይነት ነው ያለው፣ በዚህ መልኩ ያመጣላችኋል። ለምሳሌ ያክል እዚች ጋር ላይን ስታይል የሚል አለ፣ እንደዚሁም ደግሞ ሶሊድ የሚል አለ፣ ፍላት የሚል አለ፣ ወተር ከለር የሚል አለ፣ ኤምብሌምስ የሚል አለ፣ ሚኒማል አለ፣ አልፋቤቲካል ብዙ አይነት ነው ያለው። ነገር ግን በነገራችን ላይ እንደቺ ብቻ ሳትሆን እዚች አሁን ለምሳሌ ሶሊድ የሚለው ውስጥ ከገባችሁ ብዙ አይነት የሎጎ አይነት ነው ያለው። በሶሊድ መልኩ የተቀመጡ ብዙ አይነት አሉ። እንደዚሁም ደግሞ ፍላት የምትለው ውስጥ ብዙ አይነት አለ። እንደዚሁም ደግሞ ወተር ከለር የሚለው ውስጥም ሲገቡ ብዙ አይነት የሎጎ አይነት አለ ማለት ነው። ብዙ ሎጎ ነው ያለው። እስቲ እኔ አንዷን ልምረጥና ወደ ውስጥ እንገባለን ማለት ነው። እዚች ጋር ፍላት የምትሏል ልምረጣት። እኔ ፍላት የምትለው መርጣለሁ። እናንተ ደስ ያላችሁ መርጣችሁ ማስገባት ትችላላችሁ። እኔ ፍላት የምትሏል መረጡኝ። ከዛ በኋላ ከስር ኔክስት የሚላለ እናንተም ኔክስት ማለት ትችላላችሁ። እኔ ኔክስት እለዋለሁ።
እንደምትመለከቱት እየፈለገ ነው ይፈልግና ወደዚህኛው ፔጅ ይወስደናል ማለት ነው። እንደምትመለከቱት ፍላትን ስነካው በዚህ መልኩ በቻናሌ ዲዛይን የሆኑትን ሎጎዎች ያመጣልኛል ማለት ነው። በቻናሌ ዲዛይን የሆኑ ሎጎዎችን ያመጣል። እናንተም በእናንተ ባስገባችሁ ስም ልክ ወይም ባስገባችሁ ስም አይነት ያመጣላችኋል ማለት ነው። የራሳችሁን የቻናላችሁን ወይም ደግሞ የሎጎዋችሁን አይነት ያመጣላችኋል ማለት ነው። እናንተ ደስ ያላችሁን መምረጥ ትችላላችሁ። እንደምትመለከቱት ብዙ አይነት ሎጎ ነው ያለው ማለት ነው። ብዙ አይነት ሎጎ ነው ያለው። ለምሳሌ ያክል እስኪ እኔ አንዷን መርጥና ለእናንተ ለማሳየት ማለት ነው አንዱን እመርጣለሁ። እዚች ጋር እንደምትመለከቱት እሷን እመርጣለሁ። እሷ ላይ ከነካውኝ በኋላ ከስር ኤዲት ኤንድ ዳውንሎድ የሚል አለ። እሱ ላይ ነካለሁ። እንደምትመለከቱት ኤዲት ኤንድ ዳውንሎድ የሚለውን ስነኩት ወደዚህኛው ፔጅ ይወስዳችኋል ማለት ነው። ወደዚህኛው ፔጅ ሲወስዳችሁ ይሄንን ጽሁፉን ድራግ አድርጋችሁ ወደ ፈለጋችሁት ቦታ መውሰድ ትችላላችሁ ማለት ነው። ኤዲት ማለት ነው ማድረግ ትችላላችሁ። በሚመቻችሁ መልኩ ማስቀመጥ ትችላላችሁ ማለት ነው። እንደምትመለከቱት በሚመቻችሁ መልክ ካስቀመጣችሁ በኋላ ከስር ቴክስት መጨመር ከፈለጋችሁ እዚች ጋር ቴክስት የሚል አለ። እንደዚሁም ደግሞ ከለሮቹን መቀየር ከፈለጋችሁ የቴክስቱን ከለር መቀየር ከፈለጋችሁ ከለር የሚል አለ። ከለር የሚለው ላይ ነክታችሁ ደስ ያላችሁን ከለር መምረጥ ትችላላችሁ ማለት ነው። ለምሳሌ እስኪ እንደምትመለከቱት ከለር የሚለው ላይ ከነካችሁ በኋላ እዚች ጋር ቴክስት የምትሏ ቦታ ላይ እቺ ጥቁሯን ቦታ ትነካላችሁ። እሷ ጥቁሯን ቦታ ከነካችሁ በኋላ እንደዚህ አይነት ያመጣላችኋል ማለት ነው። ደስ ባላችሁ ከለር ላይ ማስገባት ትችላላችሁ እናንተ። ሲኔ በቀዩ እዚች ጋር ላስገባ ዳር ላይ በቀዩ ማለት ነው። በቀዩ ማስገባ ፈለኩኝ። እንደዚህ ቀዩ ላይ ካስገባችሁ በኋላ እዚች ጋር ያለችውን ወደ ላይ ከወሰዳችሁ በኋላ እዚች ጋር በላይ በኩል ቀስት ምልክት አለች። እሷን ትነካላችሁ። እሷን እንደነካችሁ እንደምትመለከቱት ቴክስቱ በዚህ መልኩ ይቀየርላችኋል ማለት ነው። ላኪ ቴክ የሚለው በዚህ መልኩ ተቀይሮልኛል። እናንተም የጻፋችሁት ጽሁፍ በዚህ መልኩ ይቀየርላችኋል ማለት ነው። ቴክስቱን መቀየር ከፈለጋችሁ እዚች ጋር ከጎን ቴክስት ምትላለች እሷ ላይ ተነካላችሁ ማለት ነው። ቴክስት ምትለው ላይ ከነካችሁ በኋላ ኤዲት የሚል አለ። ኤዲት የሚለውን ነክታችሁ ቴክስቱን ጽሁፉን መቀየር ትችላላችሁ ማለት ነው። እንደዚሁም ደግሞ ከጎን ስታይል የሚል አለ። ስታይል የሚለውን ነክታችሁ የጽሁፉን አቀማመጥ ማስተካከል ትችላላችሁ ማለት ነው። እናንተ በሚመቻችሁ መልኩ የጽሁፉን ስታይል ማስተካከል ትችላላችሁ ማለት ነው። እኔ አሁን በቃ በመጨረሻ ላይ የማደርገው እዚች ጋር እኔ ስለጨረስኩኝ ዳውንሎድ የምትላለች ከስር ዳውንሎድ አደርገዋለሁ። እናንተም እንደጨረሳችሁ ከስር ዳውንሎድ የሚል አለ። ዳውንሎድ የሚለውን ትነካላችሁ ማለት ነው። ዳውንሎድ የሚለውን ስነኩ በዚህ መልኩ ያመጣላችኋል። ወደዚህኛው ፔጅ ይወስዳችኋል። እዚህኛው ፔጅ ላይ ያለው እንደምትመለከቱት ለኛ የሰጠን ሎው ኳሊቲ ሆኖ ፍሪ ነው ማለት ነው። ፍሪ ሎው ኳሊቲ ነው የሰጠን። ነገር ግን ሃይ ኳሊቲ ከፈለጋችሁ ቤዚክ ላይ ማለት ነው እዚህ ጋር እንደምትመለከቱት $9.99 ይጠይቋችኋል ማለት ነው። በክፍያ ነው የሚሰራው። እንደዚሁም ደግሞ ከዛ የበለጠ ሃይ ኳሊቲ ከፈለጋችሁ እንደምትመለከቱት $19 ይጠይቃችኋል። እኛ የምንጠቀመው ያው ፍሪውን ስለምንጠቀም ፍሪውን መጠቀም እንችላለን ማለት ነው። ያኛውን ስለማንችለው መፈልጉ ካላችሁ መጠቀም ትችላላችሁ። እኔ ግን እዚህ ጋር አሁን መጠቀመው ፍሪውን ስለሆነ ዳውንሎድ የሚለውን እነካለሁ ማለት ነው። ፍሪው ላይ እንደምትመለከቱት ዳውንሎድ የሚለውን ስነኩ ወደዚህኛው ፔጅ ይወስዳችኋል፣ ወደ ራሳችሁ ፕሮፋይል ላይ። በነገራችን ላይ ያልነገርኳችሁ ይሄኛው ዌብሳይት ኢሜል አካውንት ያስፈልገዋል። በኢሜል አካውንት ነው የሚሰራው። ኢሜል አካውንት ከሌላችሁ ያው ላይ ከፍትላችሁ ዳውንሎድ ላይ ያደርግላችሁ ሴቭ ላይ ያደርግላችሁ ይችላል። ኢሜል አካውንት ሳይኒን ማድረግ አለባችሁ ማለት ነው። ላው ላይ እዚህኛው ዌብሳይት ላይ ኢሜል አካውንት ሳይኒን ማድረግ አለባችሁ። እንደምትመለከቱ በዚህ መልኩ ወደዚህኛው ፔጅ ይወስደናል። አሁን የሰራሁት ፔጅ ኢሜጅ እዚች ጋር ወይም ደግሞ ሎጎ እዚች ጋር ትመጣልናለች ማለት ነው። እንደምትመለከቱት እዚች ጋር ከመጣች በኋላ ከስር ዳውንሎድ የምትላለች ወደ ጋላሪያችን እንዲገባ ስለፈለገን ወደ ጋላሪያችን እናስገባለን ማለት ነው። እንደምትመለከቱት እዚች ጋር ዳውንሎድ የሚትላለች የሚለውን መንካት ትችላላችሁ ወደ ጋላሪያችሁ እንዲገባ ማለት ነው። እኔ ዳውንሎድ አደርገዋለሁ ወደ ጋላሪ እንዲገባ። እንደምትመለከቱት ዳውንሎድ የሚለውን እነካለሁ። እንደምትመለከቱት ዳውንሎድ የሚል ይመጣልኛል። ዳውንሎድ እለዋለሁ።
እንደምትመለከቱት ዳውንሎድ አድርጎ ጨርሷል ማለት ነው። እዚች ጋር ኦፕን እለዋለሁ እናንተ ለማሳየት። እንደምትመለከቱት በዚህ መልኩ ሎጎዬን ሰርቼ ጨርሻለሁ ማለት ነው። እናንተም በዚህ መልኩ ሎጎአችሁን ሰርታችሁ መጨረስ ትችላላችሁ ማለት ነው። ለዩቱብ ቻናላችሁ የፈለጋችሁትን ሎጎ መስራት ትችላላችሁ ማለት ነው። እንደዚህ ውብ የሆነ ሎጎ መስራት ትችላላችሁ። ዌብሳይት ውስጥ ብዙ አይነት ሎጎዎች አሉ። በስማቸው በራሳችሁ ስም ካስገባችሁ በኋላ በስማችሁ ዲዛይነር ሎጎ የሚያስቀምጣቸው የሎጎ አይነቶች አሉ። እዛ ውስጥ እናንተ የሚመቻችሁን ከቻናላችሁ ጋር የሚሄደውን እናንተ ከምትሰሩት ስራ ጋር የሚሄደውን መርጣችሁ ማስገባት ትችላላችሁ ማለት ነው። እሺ ውድ ተመልካቾቼ ይሄንን ይመስላል የዛሬው ቪዲዮ። ዛሬ የሰራውላችሁ የሎጎ አሰራር ማለት ነው ይሄንን ይመስላል። በዛሬው ቪዲዮ እንደተጠቀማችሁ ባለሙሉ ተስፋ ነኝ። ይጠቅማችኋል ብዬ ስላሰብኩ ነው ይሄንን ቪዲዮ ያዘጋጀውላችሁ ማለት ነው። በዛሬው ቪዲዮ ላይ ያልገባችሁ ነገር ካለ ግር ያላችሁ ነገር ካለ ኮሜንት ስራ አስቀምጡልኝ የመልስላችሁ ይሆናል። አሁንም በድጋሚ ለማስታወስ ያክል ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ በማድረግ የደውል ምልክቱን በመጫን ኦል የሚለውን ምርጫ ላይ በማድረግ አባል መሆን ትችላላችሁ ማለት ነው። እንደዚሁም ደግሞ ቤተሰብ የሆናችሁ ቪዲዮን ላይክ ማድረጋችሁን አትርሱ። እንደዚሁም ደግሞ ኮሜንታችሁን አስፍሩልኝ። ላይክ ማድረግ አይጎዳችሁም። እናንተ ላይክ አድርጉ። የእናንተ ላይክ ማድረግ እኔን ደግሞ ይጠቅመኛል። ስለዚህ ቪዲዮን ላይክ ማድረጋችሁን አትርሱ። አሁን በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። ሁሌም እወዳችኋለሁ።